አርጋውኝ የተከበራችሁ የሀገራችን ሄሮች ብሔረሰቦችና ህዝቦች የተከበራችሁ የባህሉ አስተናጋጅ የጋምቤላ ብሔራዊ ክልላዊ መንግስት ነዋሪዎች ክብራን የፌደራልና የክልል መንግስታት ከፍተኛ የስራ ኃላፊዎች ክብራን የጀግናው መከላከያ ሰራዊት አመራሮችና አባላት ለዚሁም የፌደራል ፖሊስ አመራሮችና አባላትና ሌሎች የጸጥታ ኃይሎች አመራሮችና አባላት የሚዲያ አካላት ጥሪ የተደረገላችሁ እንግዶች ክብራትና ክብራን ከሁሉ አስቀድሜ በአገር አቀፍ ደረጃ በጋምቤላ ህዝቦች ብሔራዊ ክልላዊ መንግስት መዲና በሆነችው የበረሃዋ ገነት ጋምቤላ ከተማ ለአስረኛ ጊዜ የብሔሮች ብሔረሰቦችና ህዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን በሚል መሪ ቃል በአማረና በደመቀ ሁኔታ በመከበር ላይ በሚገኘው በብሔሮችና ብሔረሰቦች በዓል ላይ በመካከላችሁ ተገኝቼ ይህንን መልእክት ለማስተላለፍ እድሉ በማግኘቴ የተሰማኝን ልባዊ ገጽታ ለመግለጽ ወዳለሁ። በዚህ አጋጣሚ የተለያዩ ብሔሮች ብሔረሰቦችና ህዝቦችን በመወከል በዚህ በዓል ላይ ለመታደም ከሩቅና ከቅርብ የመጣችሁትን እንዲሁም ያበያላችሁበት ሆናችሁ በዓሉን በማክበር ላይ የምትገኙ የሀገራችን ህዝቦች እንኳን ለዚህ ውብ ቀን አደረሳችሁ አደረሰን ለማለት ወዳለሁ። የህገ መንግስታችን ቀን እንደዚህ በአማረና በደመቀ ሁኔታ እንዲከበር ደከመኝ ሰለቸኝ ሳትሉ ለን ተቀን ለተጋችሁ የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት አካላትና አመራሮች እንዲሁም በእንግዳ ተቀባይነት ለሚታወቁት መላው የጋምቤላ ህዝቦች ልባዊ ምስጋናዬን በኢፌዴሪ መንግስትና በራሴ ስም እንዳቀርብ ፍቀዱልኝ። የተከበራችሁ የሀገራችን ህዝቦች ክብራትና ክብራን ይህች ቀን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በታሪካቸው ለመጀመሪያ ጊዜ በእውነተኛ የወንድማማችነት መንፈስ ራሳቸውን እድር በራሳቸው የመወሰን መብታቸውን ተጠቅመው በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም እንዲሰፍን ዋስትና ያለው ዲሞክራሲ እንዲረጋገጥና ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን የቃል ኪዳን ሰነድ የተፈራረሙባት ቀን በመሆኗ በሁላችንም ልብ ውስጥ ልዩ ስፍራ የሚሰጣት ቀን ናት። ኢትዮጵያ ሀገራችን የየራሳችን ቱባ ባህላዊ እሴቶች፣ ቋንቋዎች፣ አኩሪ ታሪክና ወግ ያለን ብሔሮች ብሔረሰቦችና ህዝቦች የምንኖርባት ብርቅዬ ህብረ ብሔራዊት ሀገር ናት። ሆኖም ቀደም ባላባታዊ ስርዓቶች ይህን ያስደናቂ ውበትና የጥንካሬ ምንጭ የሆነውን ብዙነት በመካድና ባለመቀበል የድካማችን ምንጭ አድርጎ በመሳል ይህንኑ የተሳሳተ የዲሞክራሲያዊ አስተሳሰባቸውን አስከፊ የሆነ አገዛዛቸውን ለማጠናከር ብሎም ለማስቀጠል ሲጠቀሙበት እንደነበረ ለማስረዳት ዋቢ መጥቀስ የለብኝም። ስርዓቶቹ የብሔሮች ብሔረሰቦችን ቋንቋ በማጥላላትና እንዳያድጉ በማፈን ባህላቸውን በማንቋሸሽ እንዲሁም የማይገልጻቸውን ስያሜዎች በመስጠት በማንነታቸው እንዲሸማቀቁ ብዙ ሞክረዋል። ከዚህም በላይ በኃይል እየተገደዱ የተመረጠላቸውን ቋንቋ ቋንቋዬ እንዲሉ፣ ሃይማኖት ሃይማኖቴ ብለው እንዲከተሉ፣ ባህል ባህሌ ብለው እንዲቀበሉ ያለ የሌለ ጫና በመፍጠር በአምሳላቸው አንድ አድርገው ለመቅረጽ ጥረዋል። በወቅቱ በሀገራችን ህዝቦች ላይ ይደርስ የነበረውን አስከፊ ድርብርብ የመብት ረገጣ ያስተዋሉ ታዛቢዎች ኢትዮጵያን የብሔሮችና ብሔረሰቦች እስር ቤት በሚል ስያሜ እስከ መጥራት ደርሰው ነበር። ሆኖም ግን የነጻነትን ውድ ዋጋ ጠንቅቆ የሚያውቁት ጭቁን የሀገራችን ብሔሮች ብሔረሰቦችና ህዝቦች ይህን በማንነት ላይ ያነጣጠረ ብሔራዊ ጭቆናም ሆነ ይደርስባቸውን የነበረውን በደባዊ ጭቆና አሜን ብለው የተቀበሉበት ጊዜ በጭራሽ በፍጹም አልነበረም። ህዝባችን በተለያዩ ጊዜያት በተደራጀና ባልተደራጀ መልኩ
كسرات وشوارا بمتنانك انبي بايندتو ناسايتوان عمبا جننو يدرق وطادره منقستم مسرت هاي يهونو يهزبو چمانت اياكي باقبا فسائي ملس اللام بدباوي چكوناون منقستاوي ملك بماسياس يقلس وچنا يبدلو چن مبت بتمنجا هاي البمافل چكوناون بتمواس منقد اسكتلون دنبرا يكر بغزيت الزتاة چنو يتكبراج ياغراج نزبوج كبرات الله كبران يبعالو تعداميوج الله انقدوج يبهروج ليرسبوج مان نتنا يكل نتيا كيمون اسكفيو بدبايو چمونا ملو لملو مرس ياغنيو بطراز زمننا مروار مسوات نتن باسكفل يتك تقل يدرق منجست يقبات مرد كترق عقت بوحالانو اندهو زندرو يبري يبليو بالاچنن بدمقت يمنا كبربت ديزيم درسوا لزمناتو كلات نفقواچو ينورو بيهروج بيرسبوچنا ازبوچ اگراچن مست بتلايو مسكوچ انديوم يگنينت درجاوچ تساسرو ابرو ينورو باتنا يمنورو بات اگر مهونوان بما شاما منگد بمگنزب بهگ يبلايندت لاي يتمسرته عند يپوليتيكا ماهبرسب بگوارا لمگنبات يمياسچن ከመንግስታዊ ስርዓት ለማስፈን ቃል ኪዳናቸውን ካጸኑ ይሄው ዛሬ ድፍን 21 አመታት ተቆጠሩ። የጋራ እንትላቸው መመስረት ያለበት ከታሪካቸው የወረሱትን የተዛባ ግንኙነት በማረምና የጋራ ጥቅሞቻቸውን በማሳደግ ላይ መሆኑን በመቀበል ጥቅማቻቸው ለምቶቻቸውና ለጻነታቸው በጋራ እንዲሁም በተጋጋሽነት ለማሳደግ አንድ የኢኮኖሚ ማህበረሰብ የመገንባት ጉዞንም ከጀመሩ 21 የድል ሻማዎችን አብርተዋል። መላ ያገራችን ህዝቦች ከዳር ዳር ባሳተፈ የዝግጅት ምዕራፍ ውስጥ አልፈው የጸደቀው የኢፍትሪ ገመንግስ ልዩነታችን ውበታችን ብዙነታችን ያንድነት የኃይልና የተነካሪ ምንጭ መሆኑን ያሳየ ታላቅ ሰነድ ነው። በዚህ ምክንያት ልዩነቶችን በማቻቻል ዘላቂ ሰላምና ዋስትና ያለው ዲሞክራሲ በተጨባጭ ማረጋገጥ እንደምቻል ለዓለም በሚገባ አሳይተናል።